سلام عليك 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 يا صاحب النبي. أوقع أساس أسرازتين ولتشي أسرازت ديسمبر هايزتين ولتشي أسرازتين بإثيوبيا فيدرالاوي ديموكراسياوي ريبوبليك لتكلاي المستير بيرو. እኛ በጅዳና አካባቢዋ የምንገኝ ኢትዮጵያውያን ሙስሊሞች ዛሬ እሁድ ታህሳስ 19/2012 ወይም ዲሴምበር 29/2019 በኢፌዴሪ የጅዳ ቆንስላ ጽህፈት ቤት የኮሚኒቲ አዳራሽ ተሰባስበናል። የስብሰባችን ዋናው ምክንያት በአማራ ክልል በምስራቅ ጎጃም ዞን በሞጣ ከተማ በአራት መስጊዶችና በሙስሊም ንብረት ላይ የደረሰው እጅግ አሳፋሪ ቃጠሎና የማፍረስ አደጋ የተፈጸመውን ለመቃወም በመላው ሀገሪቱ በተለይም በአማራ ክልል እየተፈጸመ የሚገኘው መስጊዶችን የማቃጠል እኩይ ተግባር ለማውገዝ ነው። ሀገራችን እየተራመደችበት ካለው የለውጥ ጎዳና አቅጣጫ ለማሳት በሚተጉ የጥፋት መልእክተኞች ከቅርብ ጊዜ ወዲህ እየተስተዋለ የሚገኘው ሙስሊም ጠል ትንኮሳ እጅጉን ወደ አሳሳቢ ደረጃ አድጓል። ኢትዮጵያ ለረጅም ዘመናት ኢፍትሃዊ በሆነ አድሏዊ ተጠቃሚነትና በደል ላይ በመጓዝ ለኋላ ቀርነትና ለእርስ በርስ ግጭቶች የተዳረገች አገር ናት። ሙስሊሙ ማህበረሰብ ደግሞ ለረጅም ዘመናት በተለይም በቅርቡ ባደረጋቸው መብት የማስከበር እንቅስቃሴዎች በደልን እና ኢፍትሃዊነትን የማይሸከም ማህበረሰብ መፍጠር ተችሏል። በሂደቱም የተለያዩ የስነ ልቦና ጦርነቶችን በማካሄድ እንደ ሌላው ኢትዮጵያዊ ሁሉ የአገሩ ባለቤት በሆነው ሙስሊም ማህበረሰብ ዜግነት ላይ ጥያቄ ለመፍጠር የተሞከረውን ከንቱ ሙከራ በማክሸፍ አገር ወዳድነቱንና የሀገር ባለቤትነቱን ማስመስከር ችሏል። ለማንኛውም አገር ወዳድና ቅን ማህበረሰብ ግልጽ እንደሆነው የኢትዮጵያ አንድነት ለማስጠበቅ ሆነ እድገቷን እውን ለማድረግ ሙስሊሙ ህብረተሰብ የሐሳብም ሆነ የስነ ምግባር ልዕልና እንዳለው ባለፉት እንቅስቃሴዎች በተግባር አሳይቷል። ህዝባችን በመብቱ ከመጣ የትኛውም አካል ጋር ለድርድር የማይቀር ጀግንነት የተጣበሰ ህዝብ ነው። ይህንን ጀግንነቱን እስከ አፍንጫ የታጠቀ አምባገነን መንግስት በነበረበት ወቅትም አስመስክሯል። የኃይል ባለቤቶች በደል ሲፈጽሙ እጃቸውን የሚይዝበት ወኔ ተለይቶት አያውቅም። የራሱ ህመም የሚሰማውን ያክል በየትኛውም ያለ ወንድሙ ቁስል ያመዋል፣ በደሉ ይሰማዋል። ሞጣ ላይ ሲነካ ፒያሳ ላይ ይሰማዋል፣ ጅማ ላይ ያቃስታል፣ አፋር ላይ ይታመማል። የቦታ መራራቅ፣ የሁኔታ መለያየት፣ የቋንቋና የብሔር አለመመሳሰል አያግደውም። እኛም ከሺህ ኪሎ ሜትር ርቀት በተመሳሳይ ስሜት በአቦነት ቆመናል። የሞጣ አስነዋሪ ድርጊት ከተፈጸመ በኋላ አጋሮቻችን ብዙ መሆናቸውን አይተናል። ብቻችንን አልነበርንም። ጥቃታችንን ጥቃታቸው ያደረጉ በርካታ የክርስትናና የሌሎች እምነት ተከታይ ወገኖቻችን አብረውን ወጥተዋል። ድምፃቸውን ከድምፃችን አዋህደው አሰምተዋል። አጋርነታቸውን በክፉ ቀን አሳይተዋል። አገርን መጠበቅ የምንጊዜ ውላችን ነውና በክርስትና እምነት ተከታዮችም ሆነ ከሌሎች ወገኖቻችን ጋር እጅ ለእጅ ተሳስረን በሰላማዊ መንገድ ለፍትህ መቆማችን የአገር ሰላም ለማደፍረስ ለሚውተረተሩ እኩይ አካላት ትምህርት የሰጠ ሆኖ ተመዝግቧል። ከውስጥም ከውጭም እስላማዊ ወንድማማችነታችንን ሊያደፈርሱ፣ አንድነታችንን ሊያሳሱ ሲውተረተሩ ለነበሩ አካላት ሁሉ የማያዳግም ውህደታችንን አረጋግጠናል። የአገር እድገትና የዲሞክራሲ ጸር መሆን የሚቀናቸው አግላይ ሚዲያዎች ህመማችንን እንዳላየ ቢያልፉትም አደባባይ ውለን ህዝብነታችንን በማያሻማ መልኩ አሳይተናል። በዚያ አጋጣሚ ጉዳይ ወደ ግለሰቦች በማላከቅና ትኩረት በመስረቅ
ለፍትህ የጮኸ ያለው ህዝብ ሙስሊም ከዋናው አጀንዳ ለማንሸራተት የሚደረገው ከንቱ ጥረት በምንም መልኩ ሊሳካ እንደማይችል በአጽንኦት እናስታውስ እንወዳለን። እኛም ከመላው ኢትዮጵያ ሙስሊሞችና ሰላም ወዳጅ ሌላ ሃይማኖት ተከታዮች አጋርነታችንን ስንገልጽ ከዚህ በታች የሚገኙ ሰባት የአቋም መግለጫዎችን በማውጣት ነው። አንደኛ፣ የአማራ ክልል መስተዳድር የእስልምና ጉዳዮች ምክር ቤት በሰጠው መግለጫ ያቀረባቸው ጥያቄዎች ምላሽ ይስ። ሁለተኛ፣ የኢፌዴሪ ፌዴራላዊ መንግስት በተለይ የአማራ ክልል ላይ የሚካሄደው ጸረ ሙስሊም ዘመቻ ያስቆምልን። ሶስተኛ፣ በተለያዩ ቦታዎች በተቃጠሉ 35 መስጊዶች ወንጀለኞች ለፍርድ ይቀርቡልን። አራተኛ፣ ከባህልና ወጋችን በሞጣ ከተማ ቤተ እምነት የሆነው መስጊድ አቃጥለው የጨፈሩ ወንጀለኞች ለፍርድ ይቀርቡ። አምስተኛ፣ በሞጣ ከተማ ሙስሊም በመሆናቸው ተለይተው ንብረታቸው ለወደመ ጉዳት ለደረሰባቸው ሁሉ ይቅርታና ካሳ እንሻለን። ስድስተኛ፣ የአማራ ክልል መንግስት እስካሁን በክልሉ የተቃጠሉትን 24 መስጊዶች በአፋጣኝ ያስገንባልን። ሰባተኛ፣ ህዝበ ሙስሊሙንና መስጊዶችን እያስጠቃ የሚገኘው የአማራ ብሔራዊ ክልል መጅሊስ ህገወጥ በመሆኑ ህዝባዊ መጅሊስ በፍጥነት ይደራጅ። ተክቢር አላሁ አክበር! ተክቢር አላሁ አክበር! ለእውነት የሚወግንና ለፍትህ የሚተጋ ዜጋ በመፍጠር ሀገራችንን ወደ ስልጣኔ እናሻግራለን። ግልባጭ በኢፌዴሪ ለውጭ ጉዳይ ሚኒስቴር፣ በኢፌዴሪ ለመካከለኛው ምስራቅ ዲስክ ቢሮ፣ በኢፌዴሪ የሪያድ ኤምባሲ፣ በኢፌዴሪ ለጅዳ ቆንስላ ጽህፈት ቤት። እንግዲህ ይህ የጋራ አቋማችን ነው። ይህ ጠቅላይ ሚኒስቴሩ ቢሮ አሊያ ደግሞ ውጭ ጉዳይ ሚኒስቴሩ ቢሮ መድረስና ያለመድረስ የቆንስላ ጽህፈት ቤታችን ስራ ነው። ለክቡር ቆንስል ጄኔራሉ ነው ይህንን ያስረከብ ነው። صلام عليك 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 يا صاحب النبي.